ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም እንደተለመደው አሪፍ አፕሊኬሽን ይዤላችሁ መጥቻለሁ። ይህን ቪዲዮ እየሰራው ያለሁት በእናንተ ጥያቄ መሰረት ነው። ከትላንት ወዲያ ባስተማርኩት 5 ምርጥ አፕሊኬሽን ብዬ 5 አፕሊኬሽኖችን ዘርዝሬ ነበር። ከነዛ መሃል አንደኛ ብዬ ያስቀመጥኩት ዲኤንኤስ ቼንጀር አጠቃቀሙ እንዴት እንደሆነ አሳየን ብላችሁ በፌስቡክ አካውንቴ ብዙ ሰዎች ጠይቃችሁኛል። አጠቃቀሙ በጣም ቀላል ነው። ተከፍቱታላችሁ አፕሊኬሽኑን ከከፈታችሁት በኋላ ያው ከላይ እንደምታዩት ጎግል ዲኤንኤስ ይላል ማለት ነው። ብዙ አይነት ዲኤንኤሶች አሉ ከስር ስትከፍቱት። እኛ ግን ምን መርጠው ጎግል ዲኤንኤስ የሚለው ነው። ከዛ እዚች ጋር ስታርት ምትሏን ነካታለን። ስታርት ምትሏን ከነካን በኋላ ያው ኮኔክትድ ሚል ይመጣል ወይም ደግሞ በአረንጓዴ ከለር ይቀየራል ማለት ነው። ስለዚህ ከዚህ ወተን ኢንተርኔታችንን ቼክ ማድረግ እንችላለን፣ ፍጥነቱን መለካት እንችላለን ማለት ነው። ምን ያህል እንደፈጠነ በጣም አሪፍ አፕሊኬሽን ነው። እኔ ወድጄው ነው እየተጠቀምኩበት ያለሁት። አፕሊኬሽኑን ለማግኘት ደግሞ የቴሌግራም ቻናሌ ላይ ተገቡና ባለፈው ስለለቀቅኩት አሁን መልቀቅ አያስፈልገኝም። ያው እዚህ ጋር እንደምታዩት ታሪኩ ቲዩብ የሚል አለ። እሱ ላይ ተገባላችሁ። ከዛ አፕሊኬሽኑ ይሆንና ዲኤንኤስ ቼንጀር ብዬ ባለፈው በአንደኛ ደረጃነት ያስቀመጥኩት አፕሊኬሽን ነው። ይሄንን ገብታችሁ ዳውንሎድ ማድረግ ትችላላችሁ። ሊንክ አይደለም ማስቀምጠው ቀጥታ አፕሊኬሽኑ ነው። ዳውንሎድ አድርጋችሁ ኢንስቶል እዛው ላይ ይሄው ነካስ ታረጉት ኢንስቶል ማድረግ ትችላላችሁ ማለት ነው። እንግዲህ የዛሬ ቪዲዮ አጭር ነች። ይሄንን ጥያቄ ለመመለስ ነው የመጣሁት እንጂ ቪዲዮ ለመስራት አላሰብኩም ነበር። ለዛሬ ነበርኝ ትምህርት ይመስላል። ከወደዳችሁት ላይክ አድርጉ። ሐሳብ አስተያየት ካላችሁ ኮሜንት ስጡ። እንዲሰራላችሁ የምትፈልጉት ቪዲዮም ካለ ከስር ኮሜንት ላይ ማስቀመጥ ትችላላችሁ ማለት ነው። ሰብስክራይብ እንዳይረሳ። ባይ ባይ።